ውሃው በረካቱ ዛሬ ወደ ሬቦ መተን ለመዝናናት እና ወላ የመጀመሪያ ነው የሚያየው። በጣም ነው ደስ የሚለው። ልክ አባይ ነው የሚመስለው። ስብሓንላህ ውሃው ዳገቱ ጫካው ሸንተረሩ ትላላችሁ። ዛሬ እዚህ ያመጡልኝ ጓደኞች እጅ ጋር ብቻ ከልብ ነው የማመሰግነው። እውነት ለመናገር በጣም ነው ደስ የሚለው የሚያምረው። በቃ ዘና ፈታ ለማለት በጣም ነው የሚመቸው። ዳገቱም ራሱ በጣም ነው የሚያምረው። ጫካ አለ። መታችሁ መዝናናት ምናምን ትችላላችሁ።